Mullata kan in kamne ske senjiru sauna chunna nama da wanta nef haraiye illa jalba haraiye illa ya mullata ko raddebo weda awun ne bota da risha allo balo awun ne bota da risha anan mai duce ga yera da Yesus Kristos getano amen ezi ko yukale bwala astura erga jede bodde awun inchatu mashaka me yallebet amma ga qurani chebachu qaba እንጫቱ መሸከም ያለበት እቁራንቸ ባቹ ከንቀቡ አላማው ያለበት ሰው ነው ነመካዮ ቀቡዳ አላማ ያለበት ሰው ነመካዮ ቀቡዳ ኢየሱስ ክርስቶስ ጌታ ነው አሜን እዛ የቀረው አችት ከነፈኒ አጃብና ወረይሰ ዶርጎመኒ ወረይሰ ገገሰኒ ፊ ወካይሰ ጀበኒ ፊ ሃያውች ናቸው ሃሬሰ ለቆፋዳ ኢየሱስ ክርስቶስ ጌታ ነው አሜን አሁን እንጫቱን የተሸከመው አማ እቁራንቸ ከንባቴ ኢሲያቅ ነው ሶስተኛ ምስጢር ኦክሳ ሰደፋ ሶስተኛ ምስጢር ኦክሳ ሰደፋ ኢሲያቅ እንዲህ አለ አከዘረ ሙጫንሳ ኢሲያቅ ትርትር ውስጥ ገባ ሸኪከ ሰገለቱ እንደዛ ምዛ ስቀሩ ኢሳን አችታፈኒ ለናትም ሳይነገር ስቀር ሀደኮቱቱን ዱበትን አፍቴ ለናትም ሳይነገር ስቀር ሀጠት ሲጠም ህመሙ ይሮሐፍ እንዲህ አለ አከዘረን እንጨት ይዘና ቁርአን ባደረ እኔ እንጨት ተሸከምኩ አንይ ቁርአን ባደረ አንተ እሳት ተሸከምኩ አትሞ አይብደባትት የመስዋዕቱ በግንልም አርሳ ከንተ ኦላን እንጅሩ ኢየሱስ ክርስቶስ ጌታ ለውራ ላባታ ዳስ ለልጅም አልተነገረም አመስ ሙጫሳትንም ነ ሶስተኛ ምስጢር ተደበቀ እጭቲ ሰደፋ ዶክሴ ሶስተኛ ምስጢሩ እጭቲን ሰደፋ ለእግዚአብሔር ብቻ ነው ብንነገረው ዋቀዮ ብቻ አትከንንሙ እንዴ አለ ለልጁ አከዘደ ሙጫሳቲን ልጅ አትስም በል ሙጫኮት ጨልሲ ሃሌሉያ አሜን የመስዋዕቱ ባይ ተኮራዲያ ኦላን ሐርሳብ ዲያቱ እግዚአብሔር ዋቀዮ አዘጋጅቷል ቆፔሰራ አሜን ማራዳላ ዶኒስ አሜን ሃሌሉያ አሜን ልጁ ጥያቄ ሲጠይቅ ሙጫኔሮ ማቶኮራዲያ ኤሮጋ ፊጋፈቱ ሆድን ያባባል ገራና ባይን እኮ በገራና ብራም መታረዱ የሚያቆ ልጁ አይደለም ልጁ አያቅም ዋይቀሉስ ቀለሙስን በኩ ሙጫን አባት ግን ያቃል አባን ገሩበካ ኢየሱስ ክርስቶስ ጌታ ነው አሜን ኦ ኢየሱስ ሰጥቶ አነሳም ጌታ ከነ ህን ፍራቱ ዋቀዮ ሰጥቶ አነሳም እግዚአብሔር ከነ ህን ፍራቱ ዋቀዮ አንተ ታዘ ብቻ ህን አቲ አጀጀሚ ደሚ አንቲ ታዘዝ አቲ አጀጀሚ አንቲ ታዘጂ ኦፖለቲኮ ተጀጀሚ እግዚአብሔር አዘጋጅቷል ዋቀዮ ቆጴ ሰራ እግዚአብሔር አዘጋጅቷል ዋቀዮ ቆጴ ሰራ ኢየሱስ ክርስቶስ ጌታ ነው አሜን ሃሌሉያ አሜን እሄ ከሆነ በኋላ እርገ ኩንተይ ቦዴ አሁንም ብቻቸውን እየሄዱ ነው አመስቆባ መሳኒ ዴማሩ ሩቅ ነው ተራራ ፈጎደ ስነን ጀዴራ ቱሉስ አንዳንድ ጥያቄ ሳይጠያየቁ አይቀሩም ጋፍቶ ከተቆ መስገጋፋቹን ይነፍኑ ዋው ማሻአላ ወራላ አባዲያ አሜን ቦታው ላይ ሲደርሱ ኢዶ ሰነሮ ጋን ማታኩ ፖሮዶና ሲካላ ቦራዲያ አልተነገረ ማውንም ለይሻክ አመስት እንድበነ ሲያቅት አንተ ትታረዳለህ አልተባለ አቲን ቀለም ተቲን እንጀነ አብርሃም ደስ የሚለው ነገር አብርሃም ከነመት ተሉከሳ በስራ ነው የሚያሳየው ኦጂላ ነገር ሲሳ ባወሬ አይገል አሳዳ ምቲ ሻላ ሮዲያ ቦሴ ደለቬሪያ ኢየሱስ ጌታ አሜን ሁለቱም ታይዞ ቦታው ላይ ገቡ ለቹ ወልቀበተን ዶሰነ ሰነኒ አባትና ልጅ አባፍ ሙጫኒ አባትና ልጅ አባፍ ሙጫኒ ቦታው ላይ ሲደርሱ ቦዶሰነ ሮጋን እዛ ደርሶ ጥርጥር ውስጥ አልገባ ማብራም ኢዶሰነ ዝጌ አመስ አብርሃም ሸክኬ ሰንገለ ልጁ ለጥ አርጎ ነው ያስተኛ ሙጨቸ ለጥ ጎዴቱ ኡዶ አርሳ ሰነ ረጪብሴ እንጻቱም ረበረበበ ሙኪቸስ ኢረቡቡሴ ሮስታዳ ላቦራ ላባ ፈተና 0 ይወጣል ወይስ ከመቶ 100 ይወጣል እ አመቆሩም ሰከነ ድዋዳ አምባ ሞ ዲበዲባምባ የናንት እናንት በስንት እንወጣል እን እስንሞ ሜቃ አምባቱ ሜ ሚዮ ፍላላ ቆሩም ሰዱፉ ከይሰት ስንት በስንት ሜቃ አምባን እየሰማው አይደለም አጋ አንጅሩ ኢየሱስ ክርስቶስ ጌታ ነው አሜን ሃሌሉያ አሜን ክርስትና ኬክ በኬክ አይደለም አመንቲኒ ኦሮሚ ፍሳሰ ማድፋስ ኬኪን ኬኪ ማ ኬኪ ኬኪ ሚቲ ሃሌሉያ ኢየሱስ ጌታ ነው አሜን ክርስትና ኬክ በኬክ አይደለም አመንቲኒ ኬኪ ዳ ገረ ኬኪ ቲ ሚቲ ከቆሎ አካይራ ደሽሮ
Kara şirot. Kaşiro? Şiro ra? Adam ayinet. Kara. Tara Yesus. Yesus geta no. Amen. Amen ibalal. Amen. Kabayya ayinet nanta tekatlallachu. Bayaneti ramo gasini tefoda. Yesus geta no. Amen. Hallelujah. Amen. Kaqoro kaqolom zero allenji. Kaqolom zero alle. Akaye makesati yudu wanjira. Isale no yeserkutinji ayilakkaw. Kristanna ayilakkaw. Akenyem frode male amantin kanan in regamu madalamu. Yesus Kristos geta no. Amen. Egzabihe waqayyo. Masha. Egzabir fatanaw ila. Orum sawaq ayo fiduke sa derbi amen maradana sidi allo rabas is bagzaber tafatno malef emifalik so ይሰግደኝ ሻጣቶ ነጃናግላ ሃሌሉያ አሜን ሃሌሉያ አሜን የእግዚአብሔር ፈተና ቆርም ሲዋቀዮ ፈከለበት ማይን ፈከሱን ቀቡ ፈከለበት ፈከሱን ቀቡ እግዚአብሔር ሲፈትን ዋቀዮ የሮስ መዳሉ ራሱ ተማምኖ ነው ኦፊስ አተመነቲ ሻራዶ ባስያ አሜን ሁሉ ነገር አዘጋጅቶ ነው ዋኑቱ ማቆፔሴት አብርሃም ሲፈትን ማቶ ጎላራላባ አብርሃም የሮቆሬ ቁጭ ብሎ ልቡንም አፉንም አካይዱንም እያየ ነው እግዚአብሔር ጸልይ ሰታየቱ አሳሳ አደም ሰሳያደሳ እንላላ ዋው ማራዶ ያለና ኦ ኦ ኦ ጀዳ አብርሃም የሚገርም ልጄ ነው ያለ ነው ኦ ሙጫንኮኩ ሙጫ ባየነ ማዲቡዳ ጀዳ ኢየሱስ ክርስቶስ ጌታ አሜን ብዙዎቹ ተፈፋሉ ባየንን ተፈሙ ይተፈፋሉ ከእግዚአብሔር ፈተና አቆሩም ሰው አቆ ሰነ ከሰቱን ተፈሙ ሄሮ ይወጣሉ ድዋ ፍዱ አብርሃም ግን አብርሃም ገሩ 100 በ100 ይበከሳ ይበፍዴ 100 በ100 ይበከሳ ይበፍዴ ኢየሱስ ክርስቶስ ጌታ ነው አሜን ፈተናውን ደፈነ ቆሩም ሰሰነ ይሞተ ስተዘጋጅቷል ወለሁን ኦ ፓይረ ጀራ አሜን ንንገራቸው ሆኑ እስንተኒ ማማስ አብርሃም አብራሚ ካስተኛ በኋላ እርገሙ ጫሰነ ጪብሴ ቦዴ የአብርሃም አይምሮስ ሁለት አይነት ነገር አለ ሰሙ አብርሃም ከሰ ከንጅሩ ዋለመዳ እግዚአብሔር ልጅን አይወስድም ዋቀዮ ሙጫናላ ተከና ይንፍረቱ መልሶ አይወስድም ዴብሴ ይንፍረቱ እኔ ግን ታማኝነቴን እቀጥላለሁ አንገሩ አመነምማ ኮይ ተንፈፋ ይሄን ልጅ ባርዶ እንኳን ሙጫ ከለ ዮን ቀለዩ እሱ መልሶ ያስነሳል ዋቀዮ ሱመ ዴብሴና ካሳ አሜን ሻራባ ዲያ ነሳልኛል ልጅ ናካሳ ሙጫኮ ሰጥቶኛልና ናከንደራው አንተ ሰጥቶ ያወስድም ከነፍሎቱ ሰጥቶ ያወስድም ከነፍሎቱ ነራ ኢየሱስ ጌታ አሜን አምሮ ይዞ ነው የሚሄደው ኩን ሰሙሳ ከሰጅራ እኔ ብቻ ልታመን እንጂ አነናማና ማለት እግዚአብሔር ዋቀዮ ይሰጠኝና መልሶ አይወስድም ናከኔ ደብሰን ፍሮቶ ለእግዚአብሔር ታማን እግዚአብሔር ሰጥቶ አይወስድም ዋቀዮ አመነም ዋቆስ ከነስራን ፍሮቶ ኢየሱስ ጌታ አሜን ሃሌሉያ አሜን ስለዚህ እንዲህ አለ አብርሃም ከናፈከረ አብርሃም እስካሁን ምንም ድምጽ አልመጣም አመማ ተሰገለን ተቆዩኑፍ ነው ምንም ድምጽ አልመጣም ሰገለ ዋት ተቆዩኑፍ ነው እምነትና አመንቲኒ እምነትና አመንቲፊ ቆራጥነት ሃመነሙማኒ ጀንነት ኢሩማ ዮካ ዘግኑማኒ ይዞ ይሄደና አባቴ ደማራ ከነሰደ ተመጨረሻ አመሉማት ልጁን ካስተኛ በኋላ ሙጫየር ገጪብሴ ቦዴ ቢላውን አወለቀ አልበፍ ባፈቴ ሆራላ ፖራ ሰዲያ ምን ኢየሱስ እመነት እስከየ ድረስ ነው ባሉልኝ ጎና አጥፋለ እመነት እስከየ ድረስ አማንቲንከ አመየ ሳቲ ወለንጀራ ኢየሱስ መንገል ላይ ደርሶ ሐሳቡን አልቀየረም ካራረገ ያደሳን ጅጅሬ ነገሩ እኮ ሐሳብ ያስቀይራል ይከብዳል አልችል ፋታ ደከን ያደሳ ጅጅሩ ሰጎዳ የሚገርማችሁ ነገር ከነመዲ ቡገሩ አብርሃም ከሳራ የመውለድ አብርሃም ሳራራ የሮ ሙጫ ጎደቱ ቻንስ የለውም ከዚህ በኋላ አብርሃም ሳራራ ሙጫ ጎደቹ ራብ ጨራን ቀቡ ከነቦዴ ሲያቀራን ነው ስሟልና ኡሜራው አንተይፍ በቃ ክዳኑ አልቋልና ከኩራ ወቴራ ኢየሱስ ክርስቶስ ጌታ ነው እስ ክዳን በሉ ድንቅ ነው ማቶ ኮሮ ክዳን በሉ ክዳን በሉ አይበላም አይበላም ክዳን በሉ ሁሉም ክዳን አይሞትም አይሞትም ክዳን በሉ ክዳን ይፈስማል ይፈስማል ከኩን እንደውኛ ተምራውተማ ማራዶና ኢየሱስ ክርስቶስ ጌታ ነው አሜን ምንም ሐሳቡን አልቀየረም ዋቶ ኮዩአደ ሳንጅጅሬ ኡፍ ኢየሱስ አብርሃም አብርሃሚ ሌላ እምነቱ
አመንቲን ሳከምብራ ከሳራ እቅፍ ልጁ እንደወሰደ ሳራር ከአኩ አመቴ ሙጫ ፍረቴ ከእግዚአብሔር እቅፍ መልሶ እንደሚሰጣት ያምን ነበር ዋቀዩ ወርካስ አመቴ አከስ መከፍረቱ ይነማና ኢየሱስ ክርስቶስ ጌታ ነው አሜን ዋው ሮላ ፓውራዲያ ሱ ካስተኛ በኋላ የሆነ ነገር ልንገራችሁ እርገ ሙጭቺ ቀለሙ ዳብ ጪሴ ወንተተ ሜሲን ተኒማ አስቡ በጣም እንድታስቡ ፈልጋለሁ ሜያዳ ኦፊኬ ሰኒ መደቂቃ ሙራ ሰያዳ አስተኝቷል ጪፕሴራም ልጅም ያወራ ምን እንደሆነ አስቡ ሙጫንሱና መጋ ቀለሙ አከ ቀለሙ ዳብ የሮ ጪሴ ሰነ ማለከና ሰው ሜያዳ ምን እንደምል አውሩ ሜ ማለከን ጀዱ ሜያዳ ሜት ያዳ አልተጻፈም በረፈመንጅሩ አልተጻፈም በረፈመንጅሩ ኢሲያቅ ኢሲያቅ ሙጫንሳ ቢላ ሲወጣበት ቢላን ሱን ኤሮበኡ ከአባቱ ዘንድ ስለሆነ ከአባቱ ዘንድ ስለሆነ ቢላው ይወጣ አልቤሰነ ከምባስ ያባሳ ዋንተፍ ምንም አልተናገረ ዋተኮ ዩትንምኔ ምንም ንግግር አስፈልግ ዋተኮ ዩአሳን በርባችሱ በድንጋጤም ጸጣለ ሙጫን ናሱ ዳናቹ ማን ጸጥ በመታዘዝም ጸጣለ አጀጀሙ ዳንስ ጸልሴ አብርሃም ግን እስከመጨረሻ የሄደ ስላለ አብርሃም ገሩ ሐመዱ ማቲ ዋን ዴሙ ቀቡፍ ድምስ አብርሃም ሳይፈጽም ኦቶ አብርሃም ራወትን አሜን አብርሃም ያን ነገር ሳይፈጽም አብርሃም እመሰነው ቱ ይራወትን ድምጽ ከሰማይ መጣ አሜን ሰገለየን ዋቀራሉፌ አሜን እግዚአብሔርን እንዴት እንደምትወድ አይቻለሁ ዋቀዩ አማ መከቲ ነጃለቱ አርጌራይ ልጁላ እጅን አታንሳ ሙጫ ከረ ተርከከውልን ካስን ሰገለየን ዱፌ ኢየሱስ ክርስቶስ ጌታ አሜን አብርሃም አብርሃም እን ድምጽ ከሰማ በኋላ ሰገለየ ከነርገ ደገየ ቦዴ እጁ መለሰ አርከሳዴፈቴ ከዛ ኢሳም ቦዴ ከዛ በኋላ ኢሳም ቦዴ የበግ ድምጽ ተሰማ ኦ ሰገለን ኦላቶ ኩን ነጋሜ አሜን ላላላ ባዲ ደቦስ ራባና ዶና ጂና ዶዶ ሲቴሌ ፖሮሮ ልንጨርስ ነው አማ ፍጡ ፍንጀራ ልንጨርስ ነው ማቶ ኩ ፖሮሎ ዳና ሞራዲ ታዋቆስ ነው ይብሱ የበግ ድምጽ ተሰማ ሰገለን ኦላሱን ነጋሜ ያ በግ ከት እንደመጣ ኦላሱን ሳከዱፌ ገባይ ከት ገባዳ ዱፌ ከሰማይ ውረድ ዋቀራ ገዲቡኤ ከትምጣ እሳዱፉ አይታወቅም እንቤ ከመዶንሳ እንከ ሰማይ እንደመጣ ይታወቃ ገሩ ዋቀራ ከዱፌ እንቤ ከማ ስሙ የተባረከ ይሁን አሜን በቃን ዋቀዩ ይፈሙ ታዘው ጣንጂ አጀጀሚ በይመለ አንተና ነገሪ መስዋዕት አይሆኑም አሜን ሲፍ ድምከሱንን ቀለሙ አሜን መስዋዕት አይሆኑም አሜን ቀለሙ መስዋዕት የሚሆኖ አርሳፍ ከንተው እግዚአብሔር ራሱ ያዘጋጃልና ዋቀዩ ፊሳህን ቆጴስ አሜን ማቶራዲ እግዚአብሔር ሰውን ስፈትን ዋቀዩ የሮነ መቆርሁ ሰውን አምኖ ሳይሆን ነማሰነ አመኔውቱ እንታኔ ራሱን አምኖ ኦፊሳ አመኔቲ ቀድም መቶ በመቶ አመጣ አይደል አብርሃም ይያልን ያለው አብርሃም ጀልቀበድ በከሳድ በፍደን ምን በመታዘዝ ብቻ ነው አጀጀሙ ቆፋል 100 በመቶ እዚች ጋ ይሰራ እግዚአብሔር ነው ዲበከሳ ዲበከኖጀት ኦፊስ አዋቀዩ ስጠኛለ ከን ጀደ ልጅ አይታረድም ብሎ ሌላ ወከለው አማ ሞዴቤ ሙጫንከን ቀለሞዴ ዋምብራ ፍደዶሳ አንተ ታዘውጣ አቲ አጀጀሚ በይ እግዚአብሔር ሙሉ ፈተናውን ይሰራል አሜን ዋቀዩ ፈተና ከሰነ እንደሳው ሲወጀታ አሜን ሽቱን አዘጋጅቶ መቀመጥ ብቻ ነው ያንተ የምትጠበቀው አቲ ወረቃ በቆፈ ፈተታውዱ ወረቃ ዝራ ይገም የመታዘዝ ሽቱን የወረቃ አጀጀሙ ማቶኩ ፖራዲያ ኢየሱስ ጌታ አሜን ሃሌሉያ አሜን ኡዋላ በገኑ ፈር የርገኩን ተይቦደ ማካ ዶላራዲያ አሜን ሃሌሉያ ክርስቶስ ጌታ አሜን አብርሃምና ኢሳክ አብርሃም ፊ ኢሳክ ሙጫንሳ ልጁ የበግ ድምጽ ከተሰማ በኋላ ሰገለን ኦላሱን እርገደጋሚ ቦዴ ከገባ ቢመጣ ገባዳ ከን ቢመጣ ዮዱፌ ምልክት ኖርበታል መለቶ ቀባ ገመድ ኖርበታል ፉኞን ትጅራቹ ደንዳ ያኛውን ግን ያዘው ይሰከ ነገሩ ከነሰቀበ ነገሩኝስ ሆታኩ ሰታና ጀናግላ ቆራት ያርከዋ ቀዮ ማሻአላ ኢየሱስ ክርስቶስ ጌታ አሜን አንዱ መልአክ እርገማኑ አቀዮ ንቶኮ
ለአብርሃም ተናገረ አብርሃም ትዱበተ ሌላው መልአክ እርግማንን ከምብራሞ ሾከስ መስሎ ቆራጥ ፈከሰት ሻካቶሮ ዳናሞራ አሜን በጉን ይዞታል ኦላ ካሜራ አብርሃም እየታየ አይደለም አብርሃም አርጋንጅሩ በሾክ ብቻ የታየ መስሎታል እኮ ዋመ ቆራጥን ከመት ፈካታ ኢየሱስ ክርስቶስ ጌታ ነው አሜን ታዘው ነገሪ ተይዞልሃል አጀደሚ በይ ሚከሱ ሲፍ ቀባሜራ አሜን ማታታታ ተይዞልኛል ባሉ ናፍ ቀባሜራ ሄዳ ናፍ ቀባሜራ ማራዶና ለዲያ ለእግዚአብሔር ታዜ ወጥ ጉዳቱን ዋቀዮ ፈጀጀምቴ ባቴን ሰልፈቱ አሜን እግዚአብሔር ሰውን ጉድ አያደርግም አሜን ዋቀዮ ነማን ሰልፍሱ እግዚአብሔር ሰውን ጉድ አያደርግም ዋቀዮ ነማን ሰልፍሱ እዚ ጉዳሎንም ባሉ ጉዳሎን ሰልፈዱ ለአሜን አሜን አባ ሮላ ዳና ዲስ አሜን ሃሌሉያ አሜን ሃሌሉያ አሜን አብርሃም አብርሃሚ ኤን ከሰማ በኋላ ይበግድምጽ ከሰማ በኋላ ሰገሌ ኦላ ከነር ከደገይ ቦዴ ያመንኩ ተምላክ አላሳፈረኝም ኤን ካነነመን ዋቀዩን አንቀነስነ ልጅ ተነስ ሙጫቆ ካይ ሻካቴ አሜን ገመዱን ፈታ ፉኙ ቸራይኬ ገመዱን ፈታ ፉኙ ቸራይኬ ተነስ ካይ ኢየሱስ ጌታ አሜን አንተ አትታረድ አቲንን ቀለምቱ ዘርዘርም አይታረድ ዘሪን ዘሪን ከን ቀለሙ ድም አይታረድ አሜን ኢየሱስ ክርስቶስ አሎንስን ቀለማኒ ትውልድክ አይታረድ አሎንስን ቀለማኒ አሎን ዱባከ ጅራንን ቀለማኒ አሜን ሃሌሉያ አሜን ኢየሱስ ጌታ ነው አሜን ስለዚህ አለ ካናፊዩ ጀደ አሁንም ወደ እግዚአብሔር ፈተና ለመልሳችሁ አምስገረ ቆርምሳ ዋቀ ቆፔሱተንስ እንደብሳ አብርሃም በእግዚአብሔር አይምሮ ውስጥ ያለው በእግዚአብሔር ሰሙዋ ቀዮ ከሰጅራ አብርሃም አብርሃም ሰው ነው አብርሃም ነመዳም አብርሃም ሰው ነው አብርሃም ነመዳ ልጁን ሰጠኝ ሙጫሳ ከነ ልጁን ሰጠኝ ሙጫሳ ከነ ሳይሰስ ሰጠኝ ኡቱ ኢንቁሳቲን ከነ ሙጫሳ ኦ ለዚህ ህዝብ ሰበከናፍ ለዚህ ትውልድ ለአብርሃም ዘር አሎ ተከናፍ ቆሙ አብርሃም ከሳ ለአብርሃም ዘር ለተባለ ህዝብ ሁሉ ቆሙ አብርሃም ከንጀደም ከሳ ሁንዱ ማፊ ልጅም ቢሰጥ ምን ችግር አለ ሙጫኮ ዮንከነ ማልታ ስለዚህ ከናፊዩ በአብርሃም ዘር ፋንታ ቆሙ አብርሃም ከሳ ፋንታ ዮካስ በቆሙ አብርሃምን ልጅ ይታረዳል እንጂ ሙጫንኮን ቀለማ ማለት ሲያቅ አይታረድም ማለት አሜን ዳዶ ላራ ላባዳና ጀነግላ ራዲያ ተቀያየሩ ቆሙ አብርሃም ይፍዘሪ አብርሃም ይፊ ሙጫ አብርሃም ተቀለመው ቱንታኔ ሙጫኮ ተቀለመጀ ደዋቀዮ ወሊን ጅጅሬ አሜን አልገባችሁ መስጥሩ እስኒን ገለይ ዶክሳንኩኒ ኢየሱስ ክርስቶስ ጌታ አሜን በጉዛጋ የታረደው ኦላን ዶ ሰነት ቀለመ ደም ያፈሰሰው ኢግዳንገለየ በአዲስ ክዳን ላይ ካኩ አራ ከሰት በቀራኒው መስቀል ኦ ፈኖ ጉባረቺ ደሙን አፍሰው ኢገሳላንገላሴ እናንተ አናፍሲኒ ከዘላለም ሞት አመበርዱ አበረበረም ጥፋ ዱባዲ ሰበረበራ ያዳነን ኢየሱስ ነው ከኖልቸዋቀዮና ኢየሱስ ያዳነ ወቀዮ ይኖልቻ ወንድዛጋ ነው መታረዱ የቆ አሎኒ አጭት ለከንሳን ቀለሙን አባተኔ ኦመዛች ጋ አጭት ቀለሙን እናባተ ኢየሱስ ያዳና አሜን ይስሐቅ ቢታረድ ኖሮ ኡቱ እስያቀ ቀለሜረተ እያንዳንዳች ዋገን ከፍል ነበር ኡንዲ ከኛ ዩገቲ ባስነጥር ኢየሱስ ክርስቶስ ግን ኢየሱስ ገሩ እግዚአብሔር አብ ግን ዋቀዩ አባንገሩ ልጁላ ከና ሙጫሳ ይርገ ቀያየርልን ወሊን ጅጅሪ አሜን ኦዳዳዳ ኦ ተቀይሮሃል ማቶካ ተቀይሮሃል አባባ አሜን አሜን ቀያየረው እግዚአብሔር ኢንጅጅሪ ሙዋቀዩ እስያቀን ኢሲያቂኒ ወደ ኢየሱስ ገረ ኢየሱስቲ ኦዳና ጄና ዲላ ሮዲያ ተቀይሮአል በሉ ተቀይሮአል ሜጅጅረሜራይዳ ጅጅረሜራ ተቀይሮልኛል በሉ ተቀይሮልኛል ማናብ ጅጅረሜራይዳ ጅጅረሜራ በዚህ ቃል ውስጥ ሰገለ ከነከሰት ሁለቱም መረዳት ይችላል ዋለመዩ ባሩ ደንዴሱ መታዘዝ አጀጀሙ ይጠርስም አመፍጡ ፈንጅራ ይጠርስም ማተፎራ ላባዲያ በመሰረቱ ኢጃር ሲሳይ በመሰረቱ ኡንዴንሳ በግ ኦላኒ በግ ኦላን አይንቀለቀለ በቃ ኢነሪ ፈቱ እንጄቁ ቀጥ ብሎ መሄድ ብቻ ነው ሱተ ኤቱዴማ ለመሰዋ ቀለሙዳፍ ለመታረድ ቀለሙዳፍ ታርዱ ስትሉም ቀለሙዳፍ የሮጀዱስ ለታርዱ ስትሉም
ቀለሙ ዳፍ የሮ ጀዱስ ሲቆረጥ ድምጽ ያወጣል እንጂ ምንም ምንም አይናገርም። የሮ ቀለሙ ሰነዱ ዋሰገለጥ ነው ቢያሰማለ ወጥ ቆዩ እንድበት ኢየሱስ ክርስቶስ ጌታ አሜን። አሁንም ይገራል አምባሲ ሲንተሊማ በሾኬ ተያዘ ምን ነበር ቆራቲ ሰና ቆራቲ ስም ከንቀበ ማይኒ አራኒ ኦላ ኢየሱስ ክርስቶስ በምንድን ነው ተያዘ ኦራባዳላ ደነጂና ኩተራባዲያ ኢየሱስ ሲንፈኖ ጉባረት ከመታ ሳራቱረ ማይኒ ቆራቲ ደምኒ ኢየሱስ ክርስቶስ ጌታ ነው አሜን። አጥታ ቀጥታ ይዘጋጃል ብላችሁ ከወሰዳችሁ ሙሰዱት ትሪትና ቆጴ ሰጀተኒ ከለመንተና መናፍለጣ በዘላለም ሙሰዱት አመበረበራት ፍለጣ የአብርሃም የኢስሐቅ ፋንታ ኢዶ ኢስሐቂኒ ባሾክ ተያዘ በክ ቆራቲን ኦላ ሰነቀበ በኢስሐቅ ፋንታ ኢዶ ኢስሐቂን በኢስሐቅ ፋንታ ኢዶ ኢስሐቂ እዛ ጣራኒ ኦላ ደሞ ፈኖ ጉባረትሞ ደም ያፈሰሰ ባሾክ ዲጋን ቆራቲዳን ዲግን ረደንገላ ኢየሱስ ክርስቶስ የበጉንዶው በሾክ ብቻ ነው ኦላ ሰነከንቀበ ቆራቲ ዱዋዳ የኢየሱስ ክርስቶስ ደሞ ኢየሱስንም መዳፉ በመስማር በሩሳ ከሰ መስማራል አራሱ በሾክ በቃ ቆራ ኦፊ መሳን ቆራቲንሱን ማምለጥ አልቻለም በኡንደንደኝ ከቀራኒዮን አልወረደም እግዚአብሔር ፈኖ ሰነራሲን ቡኔ ኢየሱስ እንቢ አላለም ኢንጂን ያኛው በክ ኦላን ንሱን ጫካ ስለሆነ ጫካ ጉዳ ከሰው አለ ማምለጥ ይችል ነበር በኡንደንደ አቱሬ እዚች ጋም ቀራኒዮ ላይ ነበረው ጌታ ማቶ አምላክ ስለሆነ መውረድ ይችል ነበር እን ፈኖ ረጅሩኩን ክርስቶስ ዋንተ ቡኡንደንደ ይችል ነበር ቡኡንደንደ ብሎ ቀራኒዮ ላይ ቆየ ጨልሴ ፈኖ ከነረቱሬ ኢየሱስ ክርስቶስ ጌታ አሜን። እዳይ ተከፍሏል እዳይ ተከፍሏል ገቲንኮ ከፈለ ሜረዳ ገቲንኮ ከፈለ ሜረ ሰው መከፈል የምችለው እዳ ነምን ከፈሉ ከንደንደኝ ገቲ ሰው መከፈል የምችለው እዳ ነም ገቲ ነምን ከፈሉ እንደንደኝ እንደንደው እንደንደው ሰው መከፈል የምችል እዳ ወይ ወር ወይ የቤት የምን የምን ነው ገቲ ነምን ከፈሉ እንደንደው ከንጂአ ከንቶርበኒ ቆፋዳ ወይ ደሞ የቤት ኦር የመኪና እዳ ካለብኝ አቀም ስላለው ልከፍል ይችላል ካዋ ዮንደንዳቴ ከመናፍ ከመኪና ከፈሉ ደግሞ እዛ ለዘላለም እዳ ከፈለ አሜን። ዋቀዮ ገሩ ገቲ በረበራ ስራባሴ ኢየሱስ ክርስቶስ በደሙ ኢግኒ ኢየሱስ ክርስቶስ በደሙ የዘላለም እዳ ከፈለ ኢየሱስ ኢገሳቲን በረበራን ገቲን ረጅሩባሴ አሜን። ከመጻፍ ቅዱስ ማን ነው በሾክ የተያዘ መጫፈ ቁልቁሉ ከሰት ቆራቲን ከንቀበሜ ማሊዳ ማንና ማን ነው ማሊፍ ማሊዳ ሃሌሉያ። ከኩሞ ፋኬ ሰት ኦላ አራ ከሰት ሞ ኢየሱስ የምገርማችሁ ነገር በአየ ከነመዲቡ እዛ የታረደ ኢየሱስ ነው ሀችት ከንቀለሜ ወላንሱ ኢየሱስ ይላል። በአዲስ ክዳንም ከኩዋራ ከሰትስ ኢየሱስ ክርስቶስ ኢየሱስ ክርስቶስ ኢየሱስ ክርስቶስ አሜን። ያው ስለሆነ ኢሱ መዋንተ በብሉ ክዳንም ነበር ከኩዋራ ሞፋኬ ክዳንም ነበር ከኩሞ ፋኬ ሰጅራ በብሉ ክዳን በበግ መልክ ተገለጠና ከኩሞ ፋኬ ሰት ቢፎላ ሙለቴ ከኩ ያ ያ በበግ መልክ ተገለጠና ከኩሞ ፋኬ ሰት ቢፎላ ሙለቴ አብርሃም ዘር ሁሉ ቆሞ አብርሃምን ሁሉማ በበግ መልክ ታረደ ቢፈኦላቲን ነቀ ቀለሜፍ በአዲስ ክዳን ደሞ መጣና ከኩአራ ከሰት ሞሉ ስጋ ለብሶ ፎሉ ፈቴቱ ራሱ ታረደ ኦፊ ሳቲ ቀለሜ ዋጋ ተከፍሎላ አሜን አሜን አባ ስንሶ አንደርስታንድ እንደማያደርግ አላቅም ለምንም የከከስ ነው በቻጅርተን እንበይኩ ኢየሱስ ክርስቶስ ሲከፈልብን እዳ ገቲ ኢየሱስ ክርስቶስ ከፈለ ገንዘብ ሰው ሰራሽ ነው ገንዘብ ሰው ሰራሽ ነው ኦሪ ከኖጀቴናማ ኢየሱስ ክርስቶስ ግን ኢየሱስ ክርስቶስ ገሩ በገንዘብ የማይገኝ ብሪ ነም ኖጀቴ ሰላን ከነርገምኒ ደም አይደለም ከደም ያለፈ ነፍስ ኢገሚቲም ኢገረደርበይ ዩሉቡሳ ደም ይወጣ ደም የሚወጣ በጭንቅ ነው ኢጊ ከምበይ ኢፕነ ጉዳኔ ኢየሱስ ክርስቶስ ለኛ የከፈለ ከደም የተሻለ ነው። ኢየሱስ ከንንገቲኑ ባሰ ይገረ ከንጫሉ የደም ላብ አልቦታ ይገ ደፍቃዩ ይገራ ኢየሱስ
yok hadef kira. Amin. ስለዚህ የተከፈለልን ከናፊዩ ከኑፍ ከፈለን ነፍስ ነው ልቡሳ ነው ከፈለ ልቡሳ ነፍስ ልቡሳ ሲ እዳ የተከፈለዋል ባሎ እዳ የተከፈለዋል አሜን ታርዶልሃል ኑፍ ቀለሜራ ታርዶልሃል ኑፍ ቀለሜራ አሜን ኢሳቅ ለዘላለም አይታረድም ኢሳቅ መበረበራትን ቀለም ለዛኖ ኢየሱስ ክርስቶስ ጻፊ ዮሐንስ እንዲያለ ከናፊ ኢየሱስ ክርስቶስ ዮሐንስ ይነከዘረ በልጁ ያመነው ሙጫት ከነመኔ ሙጫት ከነመኔ ህይወት እንዲኖሮ እንጂ በረበራን ጅራ ተመለየ እንድጠፋ አከበዱፊ እግዚአብሔር እንዳይጠፋ እግዚአብሔር አንደኛ ልጁን አሳልፎ ሰጠ አከም በነፍ ዋቀዩ ተክቸ ቀቡ ሙጫሳ ደበርሴ ከነፍ ኢየሱስ ክርስቶስ ጌታ ነው አሜን ሃሌሉያ አሜን ከኢሳቅ ለዘላለም ኢሳቅም በረበራቲ ከኢሳቅ ዘር የተባለ ከአብርሃም ዘር የተባለ ቆሞ ኢሳቅራ ቆሞ አብርሃምራ መበረበራት የዘላለም ሞት ቆመ አማ በረበራት ቢራዳበት የዘላለም እርድ ቆመ አማ በረበራት ቀለሙን እናበተራ አብርሃም ነው ነው አብርሃም ማልተኤ አመነ ይነመኔ ጽርቅም ሆኖ ቁልቁልስተኤ አመንቲት ያ ጽርቅም ሆኖ ተቆጥረለት ቁልቁልን ሳኩንስ አመንቲን ሳኩንስ ለካሜ አብ እምነት በብሉክ ዳት አልነበረም አመንቲኒ ከኩሞ ፋከሰንጅሮ በአብርሃም ነው የተጀመረ አብርሃም ረት ነገሩ ከንጀል ቀበለ አብርሃም እግዚአብሔርን አመነ አብርሃም ዋቀዮን አመነ ዘሩና ትውልዱን ከዘላለም ሞት አዳነ ዋቀዮን አመነ ዘሪ ሳራዱ ወካሰ እና ያድስ ክዳል ልጆችም ኑሞ ወርከኩ አራከ ሰድሩ ኢየሱስ ክርስቶስን በመቀበል ኢየሱስ ክርስቶስን ከንፍረን ወደ ልጁ በመምጣት ብቻ ገራ ሙጭማት ያዱፍኑ ገራ ሙጫሳት ያዱፍኑ ማለት ከዘላለም ህይወት የዳን ሰዎች ነን ማለት ነው አመበረበራት ወረፈይነ ደኑኒ አሜን ኢየሱስ ክርስቶስ ጌታ ነው አሜን ሁለት አይነት ነገር ነው ያየነ ያለ ነው ዋለመ ወንትኑት ኢላለ የዘላለም እዳ እንደተከፈለ አመበረበራት ገቲከ ሰከፈለም ማተኩራ ላባዲያ ኢየሱስ ክርስቶስ ጌታ ነው አሜን ኢሳቅ ኢሳቂ የሄደሳለ ኡቱ አዴሙ ኢሳቅን ያስተኛ አብርሃም አብርሃም ሮ ኢሳቅን ጪብስ ዱዋርሳ ሰነራ በመንፈሳዊ ዓለም ላይ ቢፋፉራ አዱኛ ከሰቲ በመንፈሳዊ ዓለም ላይ ሲፈተሽ አዱኛ አፉራ ከሰቲ ጋፈ ይላል እግዚአብሔር ኢሳቅን ወደዛው ሰደና ዋቀዮ ኢሳቅን ገራ አጭ ጥፊት ፍረተ ልጁን ወደ ማሳረድ ነው ያስተኛ ቶክቸ ሙጫሳ ቀቡ ዋቀዮ ኢየሱስን እቹ ደዶስ ኢሳቅን ጪብስ ውድ ዋጋ የተከፈለብ ህዝብ የእግዚአብሔር ህዝብ አሜን ገቲን ጉዳ ከንካን ከፈለም የፈሰበ ዋቀዮ ተራ ህዝብ አይደለም ናሞ ታን ሰበከ ሱማኒ ምቲ ደም ተከፍሎ ባህል ኢግኒሶን ሲፍ በኤራ የምድርም ባሉስት የምድርም የሰማይም እዳይ ተከፍሏል ተከፍሏል አከሰዳ ዋቀረትስ ለፈረትስ ገቲን ኮና ከፈለሜራ ገቲን ኮና ከፈለሜራ ተዘጋጅቷል ምሎ ነገር ቆጳየረ ከንጀደሙ ኩኒ እንደ ቀልድ በኔ አስተሳሰብ እንድሰበቅ አፈልግም አከ ያደኮቲ ለለቡን በርባዱ እንደ ቀልድ አከ ቆሳት ተዘጋጅቷል የተባለው ቆጳይረ ከንጀደሙ ኩኒ ከበክራይ ያለፈ መነክራይ ከረደርበ ያለፈ መነክራይ ረደርበ ከምንም ያለፈ ዋሉንዱ ማረዩ ደርበ የዘላለም ነገር እኮ ነው የተዘጋጀለ አማ በረበራት ዳም ከንሲ ቆጳይ ይዛው ያደለም የተዘጋጀ የሮድ አምት ከንሲ ቆጳይ ኩን ለግዚ አይደለም ለከየሮምቲ ለአመት አይደለም ለወር አይደለም ለሳምንት አይደለም ከወጋ ከንቶርበኔ ከንጂአምቲ የዘላለም ነው ከምበረበራ ለከንሲ ቆጳይ ኢየሱስ ክርስቶስ ጌታ ነው አሜን ሃሌሉያ አሜን ወመን እንጸልያለን